አባይ ቲቪ የኢትዮጵያ ምርት አርዕስተ ዜና። በመንገደኞች እንግልት ምክንያት የአዲስ አበባ ደሴ ዋናው መንገድ ተዘግቷል። ወልቂጤ ወደ መደበኛ እንቅስቃሴ ስትመለስ ሌሎች የዞኑ ከተሞች የሥራ ማቆም አድማ እየተደረገባቸው መሆኑ ተገለጸ። የአዲስ አበባና ኦሮሚያን አስተዳደራዊ ወሰን በአዲስ መልክ ማካለል መጀመሩ ተገለጸ። የተባበሩት መንግስታት ድርጅት በኢትዮጵያ አስቸኳይ ድጋፍ ካላገኘው 750 ሺህ ስደተኞች የሚበሉት አይኖራቸውም ሲል ገለጸ። ሰላም ጤና ይስጥልን እንደምናምሽታችኋል ውድና የተከበራችሁ ተመልካቾቻችን የነሐሴ 4 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በርካታ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አሁን ወደ ቀዳሚው ዜና አልፋለሁ። በመንገደኞች እንግልት ምክንያት የአዲስ አበባ ደሴ ዋናው መንገድ ተዘግቷል። ወደ አዲስ አበባ የሚመጡ አማታርጋ ያላቸው ተሽከርካሪዎችና የአማራ ክልል መታወቂያ የያዙ መንገደኞች ከፍተኛ እንግልት ሲደርስባቸው መቆየቱን ተከትሎ ዛሬ ደብረ ብርሃን ከተማን ጨምሮ የተለያዩ ከተሞች ተሽከርካሪዎች አገልግሎት መስጠት አቁመዋል። መንገዱ በመዘጋቱ ከአዲስ አበባ ወደ ደሴ የትኛውም ተሽከርካሪ መንቀሳቀስ እንዳልቻለም ነዋሪዎቹ ለአባይ ቴሌቪዥን ተናግረዋል። በጉዳዩ ላይ የሰሜን ሸዋ ዞን ትራንስፖርት መምሪያ ኃላፊም ሐሳብ ሰጥተውበታል። ሐሰን አራጋው ተጨማሪውን ይዟል። ደሴና ወልዲያ ከተሞችን ጨምሮ መነሻቸውን ከደቡብ ወሎና ሰሜን ወሎ እንዲሁም ከሰሜን ሸዋ ዞን ከተሞች የተለያዩ አካባቢዎች ያደረጉ መንገደኞች ወደ አዲስ አበባ ከተማ እንዳያልፉ በኦሮሚያ ክልል ልዩ ኃይል ሸኖና በኬ ከተሞች ላይ መከልከላቸውን ለአባይ ቴሌቪዥን በተደጋጋሚ ተናግረው ነበር። ከወሎ ወደ አዲስ አበባ የሚመጡ ተጓዦች አዲስ አበባ እንዳይገቡ እየተደረገ መሆኑን የሚናገሩት መንገደኞች አዲስ አበባ አቅራቢያ ስንደርስ ወደ ከተማዋ መግባት አትችሉም ተብለናል ሲሉ ቅሬታ ማቅረባቸው አይዘነጋም። ታዲያ ይህ ችግር ላለፉት ሳምንታት ተባብሶ ከመቀጠል ባሻገር መፍትሄ ሊሰጠው እንዳልቻለ ለማወቅ ተችሏል። በነዋሪዎችና አማታርጋ ባላቸው ተሽከርካሪዎች ላይ የደረሰ ያለው እንግልት ባለመቆሙ ምክንያት ዛሬ ከመዲናው አዲስ አበባ በወሎ መስመር የሚወስደው ዋና አስፓልት መንገድ አገልግሎት መስጠት አለመቻሉን አይንማኞች ለአባይ ቴሌቪዥን አረጋግጠዋል። ቅሬታ አቅራቢዎቹ መንገደኞችና ተሽከርካሪዎች አማታርጋ ያለው ተሽከርካሪና የአማራ ክልል መታወቂያ የያዙ መንገደኞች ከፍተኛ እንግልት ሲደርስባቸው መቆየቱን በማስታወስ የተፈጸመ ባለው እንግልት ምክንያት ከዛሬ ጀምሮ ወደ አዲስ አበባ የሚሄዱ ተሽከርካሪዎች ስራ ማቆማቸውን ገልጸዋል። በችግሩ ምክንያት የደብረ ብርሃን ዞናል መናኸሪያ አገልግሎት መስጠት ከማቆሙ ባሻገር በሸዋሮቢትና በሌሎች የሰሜን ሸዋ ዞን ያሉ ተሽከርካሪዎች አገልግሎት መስጠት በማቆም ተቃውሟቸውን ገልጸዋል። የሰሜን ሸዋ ዞን ትራንስፖርት መምሪያ ኃላፊ ሲሳይ ወልደ ሚካኤል ለክልሉ ሚዲያ አሚኮም መንገደኞችና አሽከርካሪዎች ተደጋጋሚ ቅሬታ ሲያነሱ መቆየታቸውን አስታውሰው ለችግሩ መፍትሄ ባለመቀመጡ ተሽከርካሪዎች ባሉበት እንዲቆሙ መገደዳቸውን ገልጸዋል። የኦሮሚያ ክልል ህዝብ ሰላምና ደህንነት ቢሮ ኃላፊ የሆኑት ኮሎኔል አበበ ገረሱ አሚኮ በስልክ የጠየቃቸው ሲሆን ጉዳዩ እኔን አይመለከተኝም የኮሚኒኬሽን ቢሮ ጠይቁ የሚል ምላሽ ሰጥተዋል። አባይ ቴሌቪዥን በጉዳዩ ላይ ያነጋገራቸው ስማቸው እንዲገለጽ ያልፈለጉም የሸዋሮቢት ከተማ ነዋሪ ስለ ሁኔታው ሲያስረዱም ዋናው መንገድ በመዘጋቱ ከደሴ ወደ አዲስ አበባም ሆነ ከአዲስ አበባ ወደ ደሴ የሚያልፍ አንድም ተሽከርካሪ የለም ያሉ ሲሆን መንገዱ የተዘጋው በተቃውሞ መልክ እንደሆነና የትኛውም አካል መንገዱን መጠቀም እንደማይችል ጠቁመዋል። የወሎ መንገደኞች አዲስ አበባ እንዳይገቡ እንደተከለከሉት ሁሉ የግለሰብም ሆነ የመንግስት መኪና ከአዲስ አበባ ወደ ወሎ መግባት አይችሉም መፍትሄ እስከሚሰጥ ድረስ ይላሉ አስተያየት ሰጪውም። ይህንን ጉዳይ በሚመለከት የአማራ ክልል መንግስት ከዚህ በፊት በሰጠው ሀሳብ ጉዳዩን የኦሮሚያ ክልል እንዲፈታው ጥያቄ ማቅረቡን ገልጾ ነበር። የፌዴራል መንግስቱ በበኩሉ በመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ በኩል በሰጠው ምላሽ እርምጃው የህወሓት ሰርጎ ገቦችን ለመያዝ ያለመ ነው ብሎ የነበረ ሲሆን በልዩ ኃይሉ በኩል ክልከላውን እያደረገ ያለው የኦሮሚያ ክልላዊ መንግስት ግን ይህ ዜና እስከሚጠናቀርበት ሰዓት ድረስ የሰጠው ይፋዊ ማብራሪያ የለም። ወልቂጤ ወደ መደበኛ እንቅስቃሴዋ ስትመለስ ሌሎች የዞኑ ከተሞች የስራ ማቆም አድማ እየተደረገባቸው መሆኑ ተገለጸ። በዞኑ የተለያዩ ከተሞች የሚኖሩ ነዋሪዎች ለአባይ ቴሌቪዥን እንደገለጹት የዞኑ ዋና መቀመጫ ወልቂጤ መጠነኛ እንቅስቃሴ መኖሩን ጠቅሰው በሌሎች ወረዳዎች ግን አሁንም የእንቅስቃሴ አድማው እንደቀጠለ ነው ብለዋል። የዞኑ ምክር ቤት በበኩሉ በነገው ዕለት አስቸኳይ ጉባኤ እንደሚያካሄድ ይፋ ያደረገ ሲሆን ስለሚካሄደው የጉባኤ አጀንዳ ግን ከመናገር ተቆጥቧል። ዮሐንስ አበበ ዝርዝሩን ያቀርባል።
አቀርቧል። በደቡብ ክልል ጉራጌ ዞን የክልልነት ጥያቄን ተከትሎ በክልሉ ከሚገኙ ሌሎች መሰል ጥያቄ ካነሱ ዞኖች ጋር በክላስተር በመጣመር ወደ አንድ ክልልነት እንዲጠቃለሉ መወሰኑን ተከትሎ ነዋሪዎቹ ወደ ስራ ማቆም አድማ መግባታቸው ይታወሳል። በዞኑ የተለያዩ ከተሞች የሚኖሩ ነዋሪዎች ለአባይ ቴሌቪዥን እንደገለጹት የዞኑ ዋና መቀመጫ ወልቂጤ ወደ መደበኛ እንቅስቃሴዋ መግባቷን ጠቅሰው ነገር ግን እንደሌሎች ወቅቶች አይደለም ሲሉ ተናግረዋል። ነዋሪዎቹ አክለውም ከወልቂጤ ከተሞች ውጭ ባሉ የተለያዩ ወረዳዎች በተለይም በእንድብር፣ በአገና፣ በእዣ፣ በእነሞር፣ በጉመርና በሌሎች ወረዳዎች የስራ ማቆም አድማ መመታቱንና አሁንም እንቅስቃሴ አለመኖሩን ብሎም በዞኑ የህዝብ አገልግሎት መስጫ ተቋማት አገልግሎት እየሰጡ አይደለም ብለዋል። በክልሉ ከሚገኙ ዞኖችና ልዩ ወረዳዎች ውስጥ የክላስተር አደረጃጀትን ባለማጽደቅ ብቸኛ የሆነው የጉራጌ ዞን ምክር ቤት አስቸኳይ ጉባኤውን በነገው ዕለት እንደሚያካሄድ ይፋ አድርጓል። የተጠራውን አስቸኳይ ጉባኤ ተከትሎ ስማቸው እንዲጠቀስ ያልፈለጉ አንድ የዞኑ ምክር ቤት አባል የነገው አስቸኳይ ጉባኤ ዋና አጀንዳ የአደረጃጀት ጉዳይ ሊሆን እንደሚችል ግምታቸውን ያስቀመጡ ሲሆን የዞኑ ምክር ቤት አፈ ጉባኤ ወይዘሮ አርሺያ አህመድን ጠቅሶ ኢትዮጵያን ኢንሳይደር እንደዘገበው የነገው ጉባኤ ዋነኛ አጀንዳ ምን እንደሆነ ጥያቄ ቢቀርብላቸውም አጀንዳ ለምክር ቤት አባላት ብቻ ነው የሚገለጸው ሲሉ ምላሽ መስጠታቸው ተነግሯል። ይህ በእንዲህ እንዳለ ከቀናት በፊት የጉራጌ ዞን ምክር ቤት የኢኮኖሚ ዘርፍ ኃላፊ አቶ አለም ይርጋ ወልዴ ለጉራጌ ሚዲያ ኔትወርክ በሰጡት ምላሽ በአንድ ክልልነት ለመደራጀት ልዩ ወረዳዎችና ዞኖች በየደረጃው መወያየታቸውን አስታውሰው ነገር ግን ጉዳዩ ለጉራጌ ዞን ምክር ቤት ለመወያያ አጀንዳነት አልቀረበም። በዞኑ ምክር ቤት የጸደቀው የክልልነት አደረጃጀት ጥያቄ አሁንም የምክር ቤቱን ውሳኔ በመጠባበቅ ላይ ነን ሲሉ መናገራቸው ይታወሳል። ኃላፊው አያይዘውም የዞኑ ምክር ቤት በደቡብ ክልል ከሚገኙ የዞንና ልዩ ወረዳዎች ጋር በተነሳው የክላስተር አደረጃጀት ለመወያየት ያቀረበው ጥያቄ የለም ብለው የጉራጌ ዞን ምክር ቤት ህዳር 26 ቀን 2010 ዓ.ም ባካሄደው አስቸኳይ ስብሰባ ባሳለፈው ውሳኔ ራሱን የቻለ ክልል ሆኖ እንዲቋቋም በሙሉ ድምጽ ማጽደቁን አስታውሰው ከዚህ የተለየ ውሳኔ የለም ብለው ምክር ቤቱም የህዝቡን ጥያቄ ከማስፈጸም የተለየ አላማ የለውም ማለታቸውም ይታወቃል። የጉራጌ ዞን ምክር ቤት 97 አባላት ያሉት ሲሆን ከእነርሱ ውስጥ ስድስቱ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ተመራጮች ናቸው። ቀሪዎቹ የምክር ቤት አባላት ገዢው ብልጽግና ፓርቲን ወክለው የተወዳደሩና ምክር ቤቱን የተቀላቀሉ ናቸው። ከዚህ በፊት በነበረው ልማድ ጉባኤ ከመካሄዱ ጥቂት ቀናት ቀደም ብሎ የጉባኤውን አጀንዳ በያዘ ደብዳቤ ጥሪ ይደረግላቸው እንደነበር የሚያስታውሱት የምክር ቤት አባላት የአሁኑ ስብሰባ አጀንዳ ግን እንዳልተገለጸላቸው ተናግረዋል። የምክር ቤቱ አባላት ስለተጠራው ጉባኤ በግልጽ መረጃዎችን ባይናገሩም የሚጠበቀው አጀንዳ በዞኑ ከተነሳው የክልልነት ጥያቄ ጋር የተያያዘ እንደሚሆን ይጠበቃል። የተወደዳችሁ ተመልካቾቻችን፣ አውደ ዜናችን አሁንም እንደቀጠለ ነው። የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚቀርቡበት ሳለ ደርሰናል። እንዳልካቸው ወዳጅና ራቢያ ከደር መረጃዎቹን አጠናቅረዋል። አብራችሁን ቆዩ። በቄለም ወለጋ ዞን በተደረገው የተጠናከረ ዘመቻ በርካታ የሸኔ ታጣቂ ቡድን መደምሰሳቸውን መከላከያ ገለጸ። በቄለም ወለጋ ዞን በተለያዩ ወረዳዎችና ቀበሌዎች ዙሪያ በተደረገ የተጠናከረ ዘመቻ በርካታ የአሸባሪው ኦነግ ሸኔ ታጣቂ ቡድን መደምሰሳቸው ተገልጿል። በቀጠናው የሚገኘው ክፍለ ጦር እየወሰደ ባለው እርምጃ አሸባሪው ኦነግ ሸኔ ብዛት ያለው ታጣቂ ጦሩ ከመደምሰሱም አልፎ እየተማረኩ እንዳሉ ዋና አዛዡ አስታውቀዋል። በአሸባሪው ሸኔ ላይ እየተወሰደ ያለውን እርምጃ በተመለከተ የክፍለ ጦሩ ዋና አዛዥ እንደገለጹት በቡኑ ላይ በተወሰደ ወታደራዊ እርምጃ በርካታ ታጣቂዎች ሲደመሰሱ አመራሮቻቸውን ጨምሮ አምስት ታጣቂዎች መማረካቸውን አስታውቀዋል። ክፍለ ጦሩ ባደረገው የተጠናከረ የአሰሳ እርምጃ የሽብር ቡኑ ለጥፋት ሲጠቀምባቸው የነበሩ አምስት ሙሉ ትጥቅ፣ 310 የክላሽ ጥይት፣ 2 የጭስ ቦምብ፣ 15 የጥይት መጋዘንና በርካታ ወታደራዊ ንብረቶች ሲማረኩ ካራካይ በተባለው ቦታ ላይ በተደረገ ውጊያ በርካታ የሽብር ቡኑ አባላት ሙትና ቁስል ሆነዋል ያሉ ሲሆን የአሰሳው ዘመቻም ተጠናክሮ ይቀጥላል ብለዋል። በመንግስት የተሾሙ አመራርና አባላቱ በተረከቡት ስልጣን ይቀጥላሉ ሲል ኢዜማ አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከፍተኛ አመራሮች በአርባ ምንጭ ከተማ ለሁለት ቀናት ስብሰባ አካሂደዋል። ከስብሰባው ጎን ለጎን ከፌዴራል እስከ ወረዳ ባሉ የመንግስት መዋቅሮች ተካተው ህዝብን በማገልገል ላይ ያሉ የፓርቲው አመራሮችና አባላት ጋር በስራ አፈጻጸምና አደረጃጀት ጉዳዮች ላይ የተወያዩት ከፍተኛ አመራሮቹ ጉዳዩን በተመለከተ ውሳኔ አሳልፈዋል። በውሳኔው መሰረትም መንግስት አብሮ ለመስራት ያቀረበውን ጥሪ ተከትሎ በመዋቅሩ
ተካተው ስልጣን ተረክበው ህዝብን በማገልገል ላይ የሚገኙ የኢዜማ አባላት አርአያ መሆን የሚችሉ ስለሆኑ በኃላፊነታቸው እንዲቀጥሉ መደረጉን መግለጫው ጠቅሷል። የፓርቲው ከፍተኛ አመራሮች በስብሰባቸው በደቡብ ክልል በመንግስት መዋቅር ውስጥ ለተካተቱ አባላት አደረጃጀትና ተጠሪነት የመከሩ ሲሆን ዶክተር ኦንጋይ ኦዳ በደቡብ ክልል የኢዜማ የመሪ ክንፍ ተጠሪ ሆነው እንዲሰሩ መወሰናቸውም ተገልጿል። ከመንግስት የቀረበውን የአብረን እንስራ ጥሪ ተከትሎ የፓርቲው መሪ ፕሮፌሰር ብርሃኑ ነጋ በፌዴራል መንግስት ካቢኔ ውስጥ ተካተው በትምህርት ሚኒስቴርነት ሲሾሙ የፓርቲው የስራ አስፈጻሚ ኮሚቴ አባል የሆኑት አቶ ግርማ ሰይፉ በአዲስ አበባ ከተማ መስተዳደር ካቢኔ ተካተው የአስተዳደሩ የኢንቨስትመንት ኮሚሽነር ሆነው ተሹመው በማገልገል ላይ ናቸው። አዲሱ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የበጀት እጥረት እንዳጋጠመው አስታወቀ። ከደቡብ ክልል በመነጠል ራሱን የቻለ ክልል ከመሰረተ 9 ወራት የሆነው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በበጀት ውስንነት ምክንያት ትልቅ ችግር እንዳጋጠመው የክልሉ ምክትል ርዕሰ መስተዳድር ነጋሽ ዋጌሾ ተናግረዋል። የክልሉ መንግስት ያጋጠመው የበጀት ጫና የአዳዲስ ሰራተኞችን ቅጥር ጭምር እንዲያቆም አስገድዶታልም ብለዋል። የምክር ቤቱ አባላት በተደጋጋሚ ላነሷቸው የመሰረተ ልማት ጥያቄዎች ምላሽ የሰጡት የክልሉ ምክትል ርዕሰ መስተዳድር መንገድ፣ በድልድይ፣ በውሃ በኩል የሚስተዋለው ትልቁ ችግር የበጀት ውስንነት ነው ብለዋል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ስር ባሉ ዞኖች ያሉ አጠቃላይ የመንገድ መሰረተ ልማቶች ስርጭት በጣም ዝቅተኛ መሆኑን የጠቀሱት አቶ ነጋሽ በፌዴራል መንግስትም ሆነ በክልሉ የመንገድ ባለስልጣን እየተሰሩ ያሉ መንገዶች ግንባታቸው ከተጀመረ ረጅም ዓመታትን በማስቆጠሩ በአሁኑ ወቅት በጀታቸው በጣም ከፍተኛ መሆኑን ገልጸዋል። ምክትል ርዕሰ መስተዳደሩ ይህን የገለጹት በክልሉ ምክር ቤት መደበኛ ጉባኤ ላይ ለተነሱ ጥያቄዎች ትላንት ማክሰኞ ነሐሴ 3 በሰጡት ማብራሪያ ነው። ሐሰተኛ መረጃ የሚያሰራጩ አካላት ከድርጊታቸው እንዲቆጠቡ የባህር ዳር ከተማ አስተዳደር አሳሰበ። የባህር ዳር ከተማ አስተዳደር ሐሰተኛ መረጃ የሚያሰራጩ አካላት ከድርጊታቸው እንዲቆጠቡ በማህበራዊ ትስስር ገጹ ባወጣው መረጃ አሳስቧል። ከተማ አስተዳደሩ የ8 ዓመታት የመልካም አስተዳደር ችግር የነበረውን የመኖሪያ ቤት ጥያቄ እንዲመለስ የ90 ቀን እቅድ በማዘጋጀት በአምስት ዙር ከ21,000 በላይ ለሚሆኑ የህብረተሰብ አካላት የመኖሪያ ቤት መስሪያ ቦታ እየተሰጠ መሆኑን ጠቅሶ፣ ይሁን እንጂ የተጀመረውን የማህበር ቤት ቦታ ተሰጥቶ ሳይጠናቀቅ ላልደረሳቸው ነዋሪዎች ሊሰጥ ነው፣ እንዲሁም ለተመራቂ ተማሪዎች የመስሪያ ቦታ ያለ ቅድመ ሁኔታ ሊሰጥ ነው በሚል ሐሰተኛ መረጃ ለህብረተሰቡ እየደረሰ መሆኑን ደርሰንበታል ብሏል። በተለይም በዚህ ሳምንት ምዝገባ አለ በማለት ግርግር የሚፈጥሩ ደላሎች በበሬ ወለደ ወሬ በመንዛት በህብረተሰቡ ውስጥ ከፍተኛ ውዝግብ ተፈጥሯል ብሏል። ስለሆነም ከተማ አስተዳደሩ ምንም አይነት የሰጠው አቅጣጫና መመሪያ አለመኖሩን አረጋግጧል። በከተማው ሐሰተኛ መረጃ በማሰራጨት ህብረተሰቡ እንዳይረጋጋ የሚያደርጉ አካላት ከድርጊታቸው ሊቆጠቡ ይገባል ብሏል። በቼክ ማጭበርበር የተከሰሰችው ግለሰብ በ10 ዓመት ጽኑ እስራት ተቀጣች። ተከሳሽ ፍጥረት አማረ ያዘው በቂ ስንቅ ሳይኖር ቼክ ማውጣት ወንጀል ለመደንገግ የወጣውን የወንጀል ህግ አንቀጽ 693 ህዝባር የተመለከተውን ድንጋጌ በመተላለፏ ክስ ተመስርቶባታል። ተከሳሿ በቂ ገንዘብ ሳይኖራት ለገዛችው የቤት ዕቃ ክፍያ ለመፈጸም 10 ሚሊዮን ብር እንዲሁም በብድር መልክ ለወሰደችው ገንዘብ ክፍያ 600 ሺህ ብር ደረቅ ቼክ ፈርማ መስጠቷን የፍትህ ሚኒስቴር መረጃ አመልክቷል። ተከሳሽ የእምነት ክደት ቃሏን ስትጠየቅ እኔ ድርጊቱን አልፈጸምኩም፣ ጥፋተኛ አይደለሁም ስትል ቃሏን ሰጥታለች። አቃቤ ህግ በበኩሉ የምስክሮችን ቃልና የሰነድ ማስረጃ በበቂ ሁኔታ ለችሎቱ በማስረዳቱ የፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ የወንጀል ችሎት በተከሳሽ ላይ በሁለቱም ክሶች ላይ የጥፋተኝነት ፍርድ ሰጥቷል። በዚህም ተከሳሽ በሌለችበት በ10 ዓመት ጽኑ እስራትና 50 ሺህ ብር የገንዘብ ቅጣት እንድትቀጣ ተወስኗል። የአዲስ አበባና ኦሮሚያን አስተዳደራዊ ወሰን በአዲስ መልክ ማካለል መጀመሩ ተገለጸ። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደየአካባቢው ከአዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያም ወደ አዲስ አበባ የሚካለሉ አካባቢዎች መለየታቸው ተሰምቷል። የወሰን ማካለል ጥናቱ ውስጥ ከዚህ ቀደም በስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል መሪነት ጉዳዩን እንዲከታተል ተቋቁሞ የነበረው ቡድን ይሳተፍበት አይሳተፍበት የታወቀ ነገር የለም። ዮሐንስ አበበ
ከዚህ ቀደም ለከረረ ፖለቲካዊ ውዝግብና ተቃውሞ ምክንያት ምንጭ የሆነው የአዲስ አበባና የኦሮሚያ ክልል አስተዳደራዊ ወሰን አሁንም ድረስ የግጭት ምንጭነት ሊሆን ይችላል ተብሎ ነዋሪዎችን ስጋት ውስጥ ከሚጥሉ ጉዳዮች ግንባር ቀደም እንደሆነ አይዘነጋም። ይህንን ልባት ያልተገኘለት የአስተዳደራዊ ወሰን አዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩን ከሁለቱም ወገኖች ካሉ ምንጮች ሰምቻለሁ ሲል ዋዜማ ሬዲዮ አስነብቧል። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደ አካባቢው ከአዲስ አበባ ወደ ኦሮሚያ አለያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎች መለየታቸውም ተሰምቷል። በዚህ መሰረት ለገጣፎ፣ የካባዶ፣ ቦሌ ቡልቡላ፣ ጀሞ ኮንዶሚኒየም 2 እስከ ረፒ ወይብላ ማርያም በአዲሱ አከላለል የወሰን ለውጥ የተደረገባቸው አካባቢዎች እንደሆኑ ሲነገር፣ በሰሜን አዲስ አበባ እንጦጦ ኬላ እስከ ወረዳ 1 06 እና 07 ሽግሽግ ይደረጋል ተብሎም ይጠበቃል። በማካለሉ ጉዳይ ላይ በቀረበው ጥናት መሰረት ከአቃቂ ቃሊቲ ክፍለ ከተማ ወረዳ 13 በከፊል ወደ ኦሮሚያ ይካለላል ተብሏል። ይህ ማለት የቱሊዱምቱ ኮንዶሚኒየም በተለምዶ ፕሮጀክት 11 የሚባለው ሰፊ የጋራ መኖሪያ ቤት ያለበት አካባቢ ወደ ኦሮሚያ እንደሚካለል ሲነገር፣ ወረዳ 13ም በዚያ አካባቢ ርክክብ ለማድረግ እየተዘጋጀ እንደሆነ የወረዳው አመራሮችን ጠቅሶ ዋዜማ አስነብቧል። በአንድ ወቅት የውዝግብ መንስኤ የነበረው የኮየፈጬ የጋራ መኖሪያ ያለበት ወረዳ 9 ሌላው ከአቃቂ ቃሊቲ ክፍለ ከተማ ወደ ኦሮሚያ ክልል የሚካተት ሲሆን የጋራ መኖሪያውና በዙሪያው ያሉ አዳዲስ ሰፈራዎችን በሙሉ ወደ ኦሮሚያ ክልል እንዲገቡ በጥናቱ ምክረ ሐሳብ እንደቀረበባቸው ተነግሯል። በሌላ በኩል በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ውስጥ የገላን ኮንዶሚኒየምና አካባቢው በአዲስ አበባ ከተማ አስተዳደር ውስጥ ሲጠቃለል የአባ ሳሙኤል ማረሚያ ቤት አካባቢዎች በኦሮሚያ እንዲካተቱ ታስቧል። የወሰን ማካለል ጥናቱ ውስጥ ከዚህ ቀደም በስራና ክህሎት ሚኒስትር ሙፈሪያት ካሚል መሪነት ጉዳዩን እንዲከታተል ተቋቁሞ የነበረው ቡድን ይሳተፍበት ወይም አይሳተፍበት የታወቀ ነገር የለም ተብሏል። የአዲስ አበባ ምክር ቤትም በሂደቱ ላይ ያለው ነገር የለም። በተያያዘ የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው እንደገለጹት በኦሮሚያ ክልልና የአዲስ አበባ ከተማ አስተዳደር መካከል ያለው የወሰን ማካለል እንዲሁም ከተመረጡ 9 ዓመታት በላይ በሆናቸው የወረዳ ዞንና ክፍለ ከተማ ምክር ቤቶች የሚወሰኑ የክልል እንሆን እንጠቃለል ዘላቂ ውሳኔዎች የህዝብ ይሁንታ ያልተጠየቀባቸውና ህዝባዊ ፈቃደኝነትን ያላገኙ በመሆኑና አሁን ላለንበት ፈታኝ ሀገራዊ ሰላምና መረጋጋት በእንቅርት ላይ ጆሮ ደግፍ ከመሆን ያለፈ ረብ ስለማይኖራቸው መንግስት፣ የፖለቲካ ፓርቲዎችና ምልአተ ህዝቡ በጥንቃቄ ሊመዝናቸው ይገባል ሲሉ ተናግረዋል። የተባበሩት መንግስታት ድርጅት በኢትዮጵያ አስቸኳይ ድጋፍ ካላገኘው 750 ሺህ ስደተኞች የሚበሉት አይኖራቸውም ሲል ገለጸ። በኢትዮጵያ ውስጥ ተጠልለው የሚገኙ ስደተኞች ከድጋፍ ሰጪ ድርጅቶች የሚያገኙት ድጋፍ መቀነስና የተመድ ገንዘብ እጥረት ምክንያት ለረሃብ ሊጋለጡ እንደሚችሉ ተመድ ገልጿል። የተባበሩት መንግስታት ድርጅትና የኢትዮጵያ መንግስት ኤጀንሲ በጋራ ባወጡት መግለጫ አስቸኳይ ድጋፍ ካልተገኘ ከ750 ሺህ በላይ ስደተኞች የሚበሉት አይኖራቸውም ሲሉ ገልጸዋል። ካሰኝርጋ በኢትዮጵያ ከኤርትራ ከደቡብ ሱዳንና ከሌሎች ቀጠናዊ አጎራባች ሀገራት የገቡ ስደተኞች በመጠለያ ካምፕ ውስጥ ተጠልለው እንደሚገኙ የኢትዮጵያ መንግስትና የተባበሩት መንግስታት ድርጅት የሚያወጡት መረጃ ያሳያል። እነዚህን ስደተኞች በዋነኛነት እየደገፈ የሚገኘው ከመንግስታቱ ድርጅት የዓለም የምግብ ፕሮግራምና የስደተኞችና ከስደት ተመላሾች አገልግሎት እንዲሁም የኢትዮጵያ መንግስት ኤጀንሲ በጋራ በመሆን እንደሆነ ሲገለጽ ቆይቷል። በየጊዜውም ለስደተኞቹ የሚያስፈልጋቸውን አስቸኳይ ድጋፍ በኢትዮጵያ ከሚገኙ የመንግስት ኤጀንሲዎችና ከዓለም አቀፉ ግብረሰናይ ድርጅት ጋር በጋራ በመሆን አቅርቦቱን ተደራሽ ሲያደርግ ቆይቷል። በኢትዮጵያ ያለውን የስደተኞቹን አሁናዊ ሁኔታን በሚመለከት ባወጣው መግለጫም አስቸኳይ ድጋፍ ካላገኘው በኢትዮጵያ የስደተኞች መጠለያ ካምፕ ውስጥ የሚገኙ 750 ሺህ ስደተኞች አደጋ ውስጥ ይወድቃሉ ሲል አስጠንቅቋል። የተባበሩት መንግስታት ድርጅትና የኢትዮጵያ መንግስት ኤጀንሲዎች በጋራ ባወጡት መግለጫ እንዳስታወቁት አስቸኳይ ድጋፉ ካልተገኘ ከ750 ሺህ በላይ ስደተኞች የሚበሉት አይኖራቸውም ሲሉ ገልጸዋል። የመንግስታቱ ድርጅት የዓለም የምግብ ፕሮግራምና የስደተኞችና ከስደት ተመላሾች አገልግሎት
በመግለጫቸውም አስቸኳይ የገንዘብ ድጋፍ የማይገኝ ከሆነ ከመስከረም 2015 ዓመተ ምህረት በኋላ በሀገሪቱ ተጠልለው የሚገኙ ስደተኞች የሚበሉት አይኖራቸውም ብለዋል። ተቋማቱ ሊያጋጥም የሚችለው ቀውስ ስደተኞችን ለምግብ እጥረትና በሽታን የመቋቋም አቅማቸውን እንዲያጡ ያደርጋል ሲሉ ስጋታቸውን ገልጸዋል። በአስቸኳይ የገንዘብ ድጋፍ ካላገኘን በሳምንታት ውስጥ 750,000 ሰዎች የሚበሉትን ያጣሉ ሲሉ የዓለም ምግብ ፕሮግራም የኢትዮጵያ ተወካይና ዳይሬክተር ክላውድ ጂቪዳር ተናግረዋል። የተባበሩት መንግስታት ባለፉት ዓመታት ለስደተኞች ይሰጥ የነበረውን የእርዳታ መጠን ለመቀነስ መገደዱንም በዚሁ መግለጫው ላይ አመላክቷል። እንደ አውሮፓውያን አቆጣጠር በ2015 በኢትዮጵያ ላሉ ስደተኞች ይሰጥ የነበረው የእርዳታ መጠን በ16% እንዲቀነስ የተደረገ ሲሆን ከህዳር 2013 ዓ ም ጀምሮ ደግሞ በ40% እንዲሁም ከአንድ ወር ገደማ በፊት የእርዳታ መጠኑን 50% ለመቀነስ ተገዷል። ለስደተኞች ይቀርብ የነበረው የእርዳታ መጠን የቀነሰው በዓለም አቀፍ ደረጃ የምግብ አቅርቦት በመቀነሱ፣ የዓለም ኢኮኖሚ ድቀት፣ የምግብና የኃይል ወጪ በመጨመሩ እንዲሁም በየአካባቢው የሚከሰቱ ግጭቶች እንደ ምክንያትነት ተጠቅሰዋል። የምግብ ድጋፍ እጥረቱ በስደተኞች ላይ ያደረሰውን ተጽዕኖ ለማወቅ በመንግስታቱ ድርጅት ኤጀንሲዎችና የስደተኞችና ከስደት ተመላሾች አገልግሎት አማካኝነት የዳሰሳ ጥናት መከናወኑም ተገልጿል። ይህ የዳሰሳ ጥናት የእርዳታ አቅርቦት የተቀነሰባቸው የቤተሰብ አባላት ችግሩን ለመቋቋም የሚመገቡትን የምግብ መጠን መቀነስ እንዲሁም በቀን የሚመገቡትን ቁጥር ለመቀነስ መገደዳቸውን አሳይቷል ነው የተባለው። የስደተኞችን መሰረታዊ ፍላጎት ለማሟላት የ73 ሚሊዮን ዶላር እጥረት አጋጥሞናል ያለው ድርጅቱ፣ የገንዘብ እርዳታ የማይገኝ ከሆነ ደግሞ ስደተኞቹ ደህንነታቸው ሳይረጋገጥ ወደ ቀደመ መኖሪያቸው የመመለስ አማራጭ ሊወስዱ ይችላሉ ሲሉ ክላውድ ጂቪዳር አስጠንቅቀዋል። የዓለም ምግብ ፕሮግራም WFP ድጋፍ ሰጪዎች የጠየቀውን ገንዘብ የሚሰጡት ከሆነ በአካባቢው ከሚገኝ ገበያ ምግብ ገዝቶ እንደሚያከፋፍልና ተፈናቃዮቹ መሰረታዊ ፍላጎታቸውን እንዳያሟሉ እንዲሁም የአካባቢውን ገበያ ለማነቃቃት ጥሬ ገንዘብ እንደሚያስተላልፍ አስታውቋል። የተወደዳችሁ ተመልካቾቻችን፣ አውደ ዜናችን አሁንም እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ። በአዲስ አበባ በጎርፍ አደጋ ተፈናቅለው ትኩረት ላላገኙ ወገኖች ሙዳይ በጎ አድራጎት ድርጅት ድጋፍ አደረገ። በዛሬው ዕለት በአዲስ አበባ ከተማ ገርጂ ወረዳ 13 ልዩ ስሙ ሰላም ሰፈር ተብሎ በሚጠራው ሰፈር ሐምሌ 24 ቀን 2014 በጎርፍ አደጋ ምክንያት ቤት ንብረታቸው ወድሞ ተፈናቅለው በአሁን ሰዓት በገርጂ አጠቃላይ ትምህርት ቤት ውስጥ ተጠልለው ለሚገኙ የህብረተሰብ ክፍሎች ሙዳይ በጎ አድራጎት ማህበር ምሳ የማብላትና የምግብ ነክ ድጋፍ አድርጓል። በአሁኑ ወቅት ማህበሩ በስሩ ከ1000 በላይ ህጻናትና እናቶች እንደሚረዳ የገለጹት የማህበሩ መስራችና ስራ አስኪያጅ ወይዘሮ ሙዳይ ምትኩ በወገኖቻችን ላይ የደረሰው የጎርፍ አደጋ እጅግ አሳዛኝና ልብ የሚነካ ነው። ከኛ የተሻለ ሁሉ ቢያግዛቸው ደስ ይለናል ብለዋል። ሙዳይ በጎ አድራጎት ማህበር ህጻናት፣ ሴቶችና አካል ጉዳተኞችን ከልመና ከጎዳና ተዳዳሪነትና ከዝቅተኛ ህይወት በማላቀቅ በራሳቸው እንዲቆሙ ማስቻልና ዋና አላማውን በማድረግ እየተንቀሳቀሰ የሚገኝ አገር በቀል ግብረሰናይ ድርጅት መሆኑ ይታወቃል። ከ176,000 በላይ የክስ መዛግብት እልባት ማግኘታቸውን ፍርድ ቤት አስታወቀ። የፌዴራል ጠቅላይ ፍርድ ቤት በ2014 በጀት ዓመት በፌዴራል ፍርድ ቤቶች ከ176,000 በላይ መዛግብት እልባት ማግኘታቸውን አስታውቋል። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ በፌዴራል ፍርድ ቤቶችና በፌዴራል ዳኞች አስተዳደር ጉባኤ በ2014 በጀት ዓመት የተከናወኑ ተግባራትንና የ2015 የትኩረት አቅጣጫዎችን አስመልክቶ ዛሬ መግለጫ ሰጥተዋል። ፕሬዝዳንቷ በመግለጫቸው በዳኝነት ነጻነት፣ በአገልግሎት ቅልጥፍና፣ በዳኝነት ተጠያቂነትና ሌሎች በዳኝነት ስርዓቱ የተከናወኑ ዋና ዋና ተግባራትንና ውጤቶችን ገልጸዋል። በዚህም በ2014 በጀት ዓመት በአጠቃላይ በፌዴራል ፍርድ ቤቶች 176,797 መዛግብት እልባት ማግኘታቸውን ገልጸዋል። ይህም ከ2013 በጀት ዓመት የመዛግብት አፈጻጸም ጋር ሲነጻጸር ከ5500 በላይ መዛግብት ብልጫ ማሳየቱ ተገልጿል። ፍርድ ቤቶች መዛግብትን የሚመረምሩትና እልባት የሚሰጡት የፍርድ ቤቶች ፕሬዝዳንትን ጨምሮ በ392 ዳኞች አማካኝነት መሆኑን ጠቁመው የዳኛና መዛግብት ጥምረት አንድ ዳኛ ለ451 መዛግብት መሆኑን አንስተው አሁንም ጫና መኖሩን አስረድተዋል። የኢትዮጵያ ፌዴራል ፖሊስ የጦር መሳሪያ አስተዳደርና ቁጥጥር መመሪያን አጽድቆ ወደ ስራ መግባቱን ገለጸ። የጦር መሳሪያ አስተዳደርና ቁጥጥር አዋጅ 1177 ዝባር 2012 አንቀጽ 26 ንዑስ አንቀጽ 2 በሚደነግገው መሰረት አዋጁን ለማስፈጸም ይቻል ዘንድ የኢትዮጵያ ፌዴራል ፖሊስ የጦር መሳሪያ አስተዳደር አጠቃቀምና ቁጥጥር መመሪያ ቁጥር 02/2014 አጽድቆ ወደ ስራ መግባቱን ገልጿል። ይህ መመሪያ የዳኝነት አካሉ የጦር መሳሪያ አስተዳደርና ቁጥጥር አዋጅ ላይ ተመስርቶ ውሳኔ ለመስጠት ግልጽና ዝርዝር ጉዳዮችን
አመልክቶ በተቀራራቢና ተመሳሳይ ወንጀል ጉዳዮች መካከል ተቀራራቢነት ያለው ቁጣት እንዲወሰን ለማድረግ እንዲሁም እንደ ወንጀሉ ክብደትና አደገኛነት የቁጣት ተመጣጣኝነት ማረጋገጥን ግብ አድርጎ የወጣ ነው። ስለሆነም የኢትዮጵያ ፌደራል ፖሊስ መመሪያው ከወጣበት ነሐሴ 4 2014 ዓ.ም ጀምሮ ህገወጥ የጦር መሳሪያ ዝውውርን ለመግታት ከመቼውም ጊዜ በበለጠ በተጠናከረ መልኩ እንደሚሰራ ገልጿል። በአዋጅ አንቀጹ 22 ንዑስ አንቀጽ 3 መሰረት ማንኛውም ሰው በህግ የተጣለውን ክልከላና ግዴታ በመተላለፍ ብዛት ባለው የጦር መሳሪያ ወንጀል የፈጸመ እንደሆነ ቅጣቱ ከ8 ዓመት እስከ 20 ዓመት በሚደርስ ጽኑ እስራትና ከ100,000 እስከ 200,000 ብር በሚደርስ የገንዘብ መቀጮ እንደሚቀጣ የኢትዮጵያ ፌደራል ፖሊስ አስታውቋል። ሩሲያ የኢራንን ሳተላይት ወደ ህዋ ማምጠቋ ተነገረ። ሩሲያ ከኢራን ጋር በመተባበር በገጣሚና ፈላስፋው ኡመር ካያም የተሰየመችውን ካያም የተሰኘች ሳተላይት ማምጠቋ ሲገለጽ፣ ኢራን በዚች ሳተላይት አማካኝነት በእስራኤልና አሜሪካ መካከል የሚደረጉ ወታደራዊ ሁነቶችን ለመረዳት ያስችላታል ተብሏል። ሩሲያ ካያም ሳተላይትን በመጠቀም ከዩክሬን ጋር የምታደርገውን ጦርነት በፈለገችው መንገድ ለማስኬድ ጠቃሚ መረጃዎችን ማግኘት ያስችላታል ቢባልም ሩሲያ በአንጻሩ የተባለው ጉዳይን አስተባብላለች። አሜሪካ ባለስልጣናት በሩሲያና ኢራን መካከል የሳተላይት ስምምነት መደረጉ እንዳሳሰባቸውም ተነግሯል። በተያያዘ ዜና ቻይና በአንድ ቀን 16 ሳተላይቶችን ወደ ጠፈር ማምጠቋና ሁሉም ሳተላይቶቿ ቦታቸውን መያዛቸውን አስታውቃለች። ቻይና ዛሬ ካመጠቀቻቸው ሳተላይት መካከል ጂሊን አንድና ጋወፈን የተባሉ ሳተላይቶች እንደሚገኙበት የቻይና መገናኛ ብዙሃን ዘግበዋል። ሳተላይቶቹም ለቅኝት አገልግሎትና የአየር ንብረት ሁኔታን ለመከታተል የሚያስችል መሆኑም ታውቋል። ፊንላንድና ስዊድን ኔቶን እንዲቀላቀሉ ከአሜሪካ ይሁንታን አገኙ። የአሜሪካው ፕሬዝዳንት ጆ ባይደን ፊንላንድና ስዊድን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እንዲቀላቀሉ በሚያስችሉ ፕሮቶኮሎች ላይ መፈረማቸው ተገልጿል። ሀገራቱ የቃል ኪዳን ድርጅቱን እንዲቀላቀሉ ከዴሞክራቲክና ከሪፐብሊካን ሴናተሮች ጠንካራ የይሁንታ ድጋፍ እንዳገኙ ሲጂቲኤን ዘግቧል። የሀገሪቱ ዘመናዊ የመከላከያ ኃይል በቀጣይ ከኔቶ ጋር በቅርበት እንደሚሰራ ታምኖበታል ተብሏል። ባለፈው ወር 30 የኔቶ አጋር ሀገራት ስዊድንና ፊንላንድ የቃል ኪዳን ድርጅቱን እንዲቀላቀሉ የሚያስችላቸውን ፕሮቶኮል መፈረማቸው ይታወሳል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ በፈረንጆቹ ሚያዝያ 4 ቀን 1949 በአሜሪካ የተመሰረተና ኒውክሌር የታጠቀ እጅግ ጠንካራ ህብረት እንደሆነ ይነገርለታል። ከእንስሳት ወደ ሰው እየተላለፈ ነው የተባለ አዲስ ቫይረስ ቻይና ውስጥ መገኘቱ ተነገረ። ቻይና ውስጥ ከእንስሳት ወደ ሰው እየተላለፈ ነው በተባለው አዲስ ቫይረስ የተያዙ ከ30 በላይ ሰዎች ማግኘታቸውንና በርካታ ሰዎች የተያዙበት ይህንን ከእንስሳ ወደ ሰው እየተላለፈ ነው የተባለው አዲስ ቫይረስ አይነትን ለመለየት ጥረት እያደረጉ መሆኑን ሳይንቲስቶች ገልጸዋል። በምስራቃዊ የቻይና ግዛቶች ውስጥ በሚገኙ 35 ሙማን ላይ የተገኘው ይህ አዲስ ቫይረስ ላንጊያ ሄኒፖ ቫይረስ ወይም ላይቭ እንደሚባል ተገልጿል። በቫይረሱ በተያዙ በርካቶች ሰዎች ላይ ትኩሳት፣ ድካም፣ ሳል የመሳሰሉ ምልክቶች እንደሚታዩባቸውም ሳይንቲስቶች አስታውቀዋል። ቫይረሱ የተገኘባቸው ሰዎች ምናልባትም ከእንስሳት ጋር በሚደረግ ንክኪ ሳይጋባባቸው እንዳልቀረና ቫይረሱ ከሰው ወደ ሰው ይተላለፍ እንደሆነ የሚያመለክት መረጃ የለም። ተመራማሪዎች እንደሚሉት ቫይረሱ በዋነኛነት ሽሪው በተባለ አይጥ መሰል እንስሳ ላይ እንደሚገኝ ጠቁመዋል። ሳይንቲስቶቹ ምርመራ ካደረጉባቸው ሽሪው ከተባለ እንስሳ መካከል በ27% ላይ ቫይረሱ በመገኘቱ እነዚህ እንስሳት ቫይረሱን በስፋት እንደሚገኝባቸው ነው ተብሏል። በተጨማሪ ምርመራ ከተደረገባቸው እንስሳት መካከል ቫይረሱ 5% በውሾች ላይ እና 2% በፍየሎች ላይ ተገኝቷል። ክቡራትና ክቡራን የአባይ ቴሌቪዥን ተከታታዮቻችን የዛሬው አውደ ዜናችን ይህን ይመስል ነበር። አብራችሁን ስለነበራችሁ እያመሰገንን በያላችሁበት መልካም ምሽት ይዞላችኋል። ባሉበት ሆነው በቢዝነስ አድሚኒስትሬሽን ሊደርሺፕ እና ፕሮጀክት ማኔጅመንት ማስተርሶን በኦንላይን መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ ሲያሻውት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ። አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ
ከባድ የዘረፋ ወንጀል የሚፈጽም እጅ ገደለኛ ሰው ነው። ምንድነው? አስራደ በፍርድ ይባላል። ፖሊሶችና ሚዲያዎች ባልከፍላቸውም ፌመስ አርገውኛል። የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም ያራገቡት ነው። ስለ ልጆት አንድ ነገር ለመጠየቅ ነበር የመጣሁት። በልጅነቱ ሲመቱት ሞለ ሲቆጡት አለክስ አንድ ቀን እንኳን ፊትን አይቻላቅ። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል። ሌባ ልቤ ነው ማፍቀር አይችልም።